በምሁራን ስም ቡድንና ሕዝብን የሚያሰድቡ ሚዲያዎች በኃይሉ፣ ሚዴቅሳ፣ ፍስሃጽዮን። ጠቅላይ ሚኒስትሩ በፓርላማ ውሏቸው ለሁለተኛ ጊዜ አንጀቴን አርሰውታል። ከመጋቢት 24 ወዲህ ፓርላማ ላይ ባሳዩት ፐርፎርማንስ እርክት ያልኩት ዛሬ ነው። በተለይ ሚዲያን በተመለከተ የተናገሩት ነገር ድንቅ ነበር። የዲሞክራሲ ጽንሰ ሐሳብ ያልገባቸው፣ የአገር ሰላምና ልማት የማያሳስባቸው፣ በጎሳና በብሔር የሚነዱ ሰዎች የሚዘውሯቸው፣ የጠመንጃ ፖለቲካ ያለቀቃቸው፣ ሌሊትና ቀን ቀረርቶና ሽለላ የሚያሰሙ ሚዲያዎች ባለፉት 10 ወራት ወይ ለመንግስት አልጠቀሙ ወይ ቆመናል ለሚሉት ብሔር አልሆኑ፣ ሀገሩን የ3.2 ሚሊዮን ስደተኛ ሀገር አደረጉት። ጠቅላይ ሚኒስትሩ ይሄንን በደንብ ተረድተውታል። በምሁራን ስም ሰዎችን እያመጣ አንድን ቡድን፣ ክልልና ሕዝብ ሲያሰድቡ የሚውሉ አሉ ሲሉ የተናገሩትም ለዚያ ነው። ሚዲያ አጀንዳ ቀርጾ ሲንቀሳቀስ እንጂ ቀለብ ሰፋሪዎቹ በሚያቀብሉት ልክ ሲያሸረግድና ሲነጠፍ የሚውል መሆን አልነበረበትም። ምስጋና ለብሔር ፖለቲካችንና ብስለት ለተነፈጉት ጋዜጠኞቻችን እንዲሁም ጥላቻ ላወራቸው አለቆቻቸው። ይሄው እርስ በርሳችን የምንፈራራ ሆነን። ጠቅላይ ሚኒስትሩ እንዲህ አሉ፣ ሚዲያው ሚናውን ረስቷል። ውጣ፣ ታጠቅ፣ ተዋጋና ተኩስ የሚል ሆኗል። ፌስቡክ ምን አለ ሲል የሚውል ሆኗል። ማንን በማን ምሁር ላሰድብ ሲል የሚውል ሆኗል። በእውነቱ ልክ ናቸው። ባለፉት ጥቂት ወራት የኢትዮጵያ ሚዲያ የፖሊሲ፣ የስትራቴጂ፣ የርዕዮተ ዓለምና የፖለቲካ አሰላለፍ ትንተና ሲሰራ አልነበረም። ፌስቡክ የፈጠረለትን ሴንሴሽናል አጀንዳ ሲያራግብ ውሎ የሚያመሽ ነበር። የክልሉ ሚዲያ ጠቅላይ ሚኒስትሩ እንዳሉት ታጠቅ፣ ውረር፣ ጨብጥ አምጣ፣ ራስን ጠብቅ ወዘተ በሚሉ ባለስልጣናት ታጅቦ ይህንኑ ሲቀሰቅስ ነበር። ሰሞኑን ወደ አዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ጎራ ብዬ ነበር። በቆይታዬም ከአብዮቱ በፊት የነበሩ የኢትዮጵያ ጋዜጦች የዛሬይቱ ኢትዮጵያ፣ የካቲትና አዲስ ዘመን ያወጧቸው የነበሩ ዘገባዎችን አገላበቱ። በእውነቱ ያኔ ምንም አይነት ዘመናዊ ትምህርት ያልተማሩ የዚያ ዘመን ጋዜጠኞች ከኛ እኩል ጋዜጠኛ መባላቸው ያሳፍራል። ምንም የጋዜጠኝነት ትምህርት ቤት በሌለበት አገር አገር አንቀጥቅጥ የልማትና የኢኮኖሚ የማህበራዊ ፍትህና የአገር ሉዓላዊነት አጀንዳዎችን እንዴት ይጽፉ እንደነበር ያነበብኩት አፌን ይዤ ነው። የዚህ ዘመን ጋዜጠኞች ግን ወይ እውቀት የለን ወይ እውነት የለን፣ ብሔርን ተጠቅተን የፖለቲካ ቀለብ ሰፋሪዎችን ተጠልለን ኡኡ ስንል እንውላለን። ሕዝብን ለማናከስ ጃስ ስንል እንውላለን። ጠቅላይ ሚኒስትሩ ይህንን ነገር እንኳንም አወቁልን። በቀጣይ የሐሳብ ክርክር ትተው ሕዝብን ለማባላት የሚቀሰቅሱ ሚዲያዎችን፣ ግለሰቦችንና እነዚህን ከኋላ ሆነው ያሰማሩ ባለሥልጣናትንና ፖለቲከኞችን የሚቀጣ ሕግ ይተገብራሉ ወይም ያወጣሉ ብለን ተስፋ እናደርጋለን። አበቃው።